እንጂ ሁሉም ሰው ተከፍቷል። እናቴም በጣም አመብኛል። ሁሉም ሰው ደግሞ እንዳጅ ጥሩ ላይሆን ይችላል። ፈጣሪ ይልፋተልኝ ከፍለ ናካያትም እንዴ የጎዳና ልጅ እየሰበሰበ ስታበላ የተቸገረን ሰው አብልቶ ሲሱቁ እንደማየት ምን የሚያስደስት ነገር አለ? 83 ብር 50 ለምሳና አለ ለኮካ የለም ከሚለም ለምሳና የጭንቅላት መማር ጂሰስ አንተ ግን በጣም ትልቅ ይሄን የምርሽ ነው? መልካምነት ሲነክስ እንደማየት ምን ደስ ይላል። የኩበትን ነገር ያሰረሳችሁ ነው እንዴ? እንዴት አድርገን ነው ታዳቁ አላማችን ማሳካት የምንችለው? ለምንድን ነው የምትከታተለኝ? ምን ያወራሽ ነው ልጄ? ተራ ሌባ ነህ። በሰው ልፋትና ፈጠራ መክበር የሚፈልግ ሌባ። ፍቅር አታውቅም እንዴ አንተ? ምን እንደሆንክ ማወቅ አልችልም እንዴ? የሁሉ ፕላን እኮ ተበላሽ አንተ። ሰው የሚረዳው ከሰው ተሰርቆ አይደለም ባይ